بسم الله وولد ومنفس قدوس احدو املاك امين زخبركم حزب كريستيان سلام املاك نقول لخاتكم يخون محرات اغزابيهر سلا زي تودى اغزابيهر سهلون فورون محراتون كل غزي نفطراتو سلا زي تفله لمون ابعدمنا اذا معلت زي اهيبو كمزي زبالة مدرخ فتيرو كن مهار نزفق عدك زي عبهير كبرن مسقاناني خنو جراس سيد أفعاناس تساقاك زي عبهير يتباهي لمو زي عبهير معالت معالت نزقواسي النازلو كبرن مسقانان نعو يخنو لومون كان فقاد عملاق اتي زي جمرنايا مسارت امنت أرتدوكس توهادو بيتا كريستيان كم دك بيتا كريستيان كن فولت اوز قبا عنا نتنهانا زخونة كن رد اوز قبا عنا بتخطا تاليز جمرنايو لومون كن كتسالينا خمتي عبز حلفة زقالت كلكم لومي زي عبير تفقيدو نحنا بهوات تالينا تتاسع لسيت معرف بتخطا تالي نمهارا زلنا نسحة تبل ويكا بحدش هوات زتملالسة زتنسحة سب كاريو زقبا بحري ناي نسح هوات كما يمثل زبل ناي مودع تاكفال كن رئينا تمالي خمزرعاناي ويكا بزحلفة خمزرعانايو انتاي زبلي نيرو حدا بناي نسحة هوات زمالالسة كاريو زقبا ناي بحق تنسحيو ناي بحكي بناي نسحة هيواتي نبرالو كريستيان او نابراي نبرالو ابيت املاخ يقلقلالو نو اكزي ابيهر املاخ بحكن بمنفسن يقلقلالو خنبل انتحر كوينا كاب اكزي ابيهرن كاب سباتن زيطبي وولو تقلو اتسيز حلف ازرعانا يو معباي زبلي بمنفس او معباي كاب تزنبورو بحريات لو تمسيوسي زي فكر تنيرو كوراي انت نيرو ويت بعسا انت نيرو ويت قياماي تخوينوس يا عبت الله تخوينو تم قيام قدي فولو تم خوراي قدي فولو تم حماي قدي فولو تم تصراف قدي فولو تم قطع قدي فولو لو تمسيو بمنفساوي عابي خنبلو نخيل إلنا رينا نيرنا لو ما عانتي كم فقادك زي أبهير نتن كالعي كفال زخونا أبزا حزنية زلنا بناي نسحة هيوات من مللاس تبل سالسة يتمعرف اتي بحديش يوز مالا للسب زير ايو بحريات كمتي كقلت سألكم تسانحكو هابز حلفة نزي ارينا يانيرنا معباي حادة سبسي عابي نبلو ابيتا كريستيان زي مالا لس ناي نسحة هيوات اللو نبلو بحكي كابت زنبورو بحري لو تمسيو منفس او عبيت امتي خنبلو تخوينا ازي زحلف ازقلتنا يو بزوح بحريات كار ايق بوئلنا لومي كان فقاد املاق نزم كلتا بحادة كان ريانينا نحاتيات مس عارن نخالو اتسابات كان بيت ازي ابير نخمتو ممسكار ويكا معدا زي انكلتين حادة بحدش يوات ازتمالا لساسب كداميتي كمي جيرو حاتيات نزمو تونابو ناو نزقاتو ناو ندحريت كمالسو كاب تعبيتتي كوغدلو نزمت صحاتيات كمي غيرو يسعر كلايكا نرؤس خوينوس نخالوت سباتك مسكرنت نايوات نابرو كمي يمثل كم فقاد اغزابير كرينا اغزابير زستو علبي نعاخاتكم نعاون زنزارب اندبتي املاخي قاصر سلازي تقدامايتي كم تخبلو زصناحكو نحاتيات مسعار تبلينا خنري سلازي ابز سكرين تصحيفو قيد منا خم زله خم نرزيو زلنا نحاتيات مسعار مالت يلو اتبقال املاخن بامنتن زعاب يسب نت زما صفتنا كسعر يخلي كمي غير يخسعر كمي ليناتنا وزما صحاتيات كسعر زخل قال اغزابير كم زنغرنا اتانا عالم نسعر الله سعرت امنتنا
قال اغزابير انصيرو امنت زلو ان اغزابير زامن سب اغزابير موسى يخونمو بمنفس اغزابير كم زسعر قال اغزابير مكرناي حدا سب بامنت اندحر دليلو بقليلو ايودقني بصلات بقال املاح ابت بيت كريستيان بزغبر تمرتن قداسيتاتن صلواتاتن اندحر ساتفن يمهرنالو زخونه فتنا متيوس بقليلو كمتي قال املاح زين ببزي تصلي بيت كريستيان زي كيد زود قودا دقا بقليلو ايودقني امنت كم مسمع مسمعون بقال كريستوس سلازت امنتنا እንዳወስኸ ካብት ዘለናዮ እንዳዓበና አብ እምነት እንዳጸናዓና ንኸይድ እንታዩ እቲ ቃል አምላክ ክንምሃር ኾለና እቲ እምነትና እንዳዓበየ ኸይድሞ ነቲ ክመጸና ዝኽእል ፈተና እንዳሰዓርና ንኸይድ ኣብዚ ቀዳማ ዮሐንስ 5:4 እንታይ ኢሉ ካብ አምላክ እተወልደ ዘበለ ኩሉ ንዓለም ይስዕራታ ንዓለም ንስዕረላ ስዕረትካ እምነትና ለዓለም ዚ ነት ጠባር ዝኾነ ነት አተላለ ዝኾነ ነት አምሶሉ ዝኾነ ሰላም ዝህብ ዝመስል ግን ከድካ ምስፈጸምካዮ ዕረ መርዝ ዘለዎ ሐጢያት ንዑ ንስዕረሉ እምነት ናይ አብ እግዚአብሔር በመእማን ናይ ነት ሐጢያት ክመጸና ሆሎ ክንዱኡ ዘአከለ ኃይል ጌርና ንዑ ክንዳረጎ ወይ ከአቡ ሁን ቃልስ ዘይኮነስ በእምነት ጌርና እዚ ዘይጠቀም ይን እዚ ጌጋ እንዲልና በእምነት እንተሊና አይናነት ሐጢያት ንስዕሮ ጎይታናን መድሃኒናን ኢየሱስ ክርስቶስ አብቲ 40 ለይትን 40 መዓልትን ዝጸመሉን ዝጸለየሉን ግዜ ሰይጣን እትፈታን መጽዩን አቡ ከምዚ ይልዎ ወደ አምላክ እንትሕርኮንካስ ነዚ እምነዚ ናብልዕለ ውጦ ክብሎ ኸሎ ጐይታ ዓብ ትምህርቲ ንዓና ምሂሩና ጐይታ ናይ የሱስ ክርስቶስ ነቲ ዝመፀ ፈተና ብምሉኡ እንታይ ብሎ ነይሩ ጽሑፍ ከዓ ከምዚ ይብል ንሱ እስከወዲ ኣምላኽ ተወንካ ነዚ እምኒ ናብ እንጌራ ለውጦ ክብሎ ኸሎ ጽሑፍ ከዓ እኮ ሰብ ብእንጌራ ጥራይ ዘይኮነስ ብቓል ኣምላኽን ይነብር ይብል ጽሑፍ እዩ ኣብዚ ኾንካ ንዓይ ስገደለይ ክብሎ ኸሎ ንእግዚአብሔር ኣምላኽካ በይኑ ስገድ ዝብል ከዓ እኮ ጽሑፍ ኣሎ እንዳበለ ነቲ ዝመፆ ዝነበረ ፈተና በቲ ቃል ኣምላኽ ገይሩ ይምክቶ ወይ ከዓ ይምልሶ ነይሩ ስለዚ ቃል ኣምላኽ ናይ መንፈስ ሴፍ እዩ ዋልታ እምነትና ልዕልና ነቲ ዝመፀና ፈተና ክንስዕር ንኽእል ኢና ዝኾነ እዚ ውሰዶ ንዶ ወይ ነዚ ተጻረፎ ንዶ ወይ ነዚ ክፉእ ዝግበሮ ንዶ ክብለና ከሎ ሲ እግዚአብሔር ኣይፈትዎን እዩ ጽሑፍ እኮ በቲ ዘለካ ዕገብ እዩ ዝብል ብሕጋዊ ካያይዳ ኺድ እዩ ዝብል ኢልናስ እቲ ንፈልጦ ቃል ኣምላኽ ነቲ ክፉእ ዝዳረገና ወይ ከዓ ክንገብሮ ዝደፍኣና ነገር በቲ ቃል ኣምላኽ ጌርና ንሓጢኣት ንስዕሮ ማለት እዩ ከምኡውን ፍርሃት እግዚኣብሔር ፍቕርን ንሓጢኣት ክንስዕር ይድግፈና ንእግዚኣብሔር ኩሉ ግዜ ንጥምቶ እንተኾይና ንእግዚኣብሔር ኩሉ ግዜ ኣብ ቂድመና ጌርና ንነብር እንተኾይና ዝሙት ድዩ ስርቂ ድዩ ዓመፃ ድዩ ባእሲ ድዩ ፀርፊ ድዩ ኩሉ ክመፅእ ከሎ ከመይ ገይረሞ ቂድሚ እግዚኣብሔር እዚ ክገብሮ ምባእሲ እኳ ሓጢኣት እዩ ምዝማው እኳ ሓጢኣት እዩ ምስራቅ እኳ ሓጢኣት እዩ እግዚኣብሔር ኣብ ላዕሊ ኮይኑ ይርኢ ኣሎ ገንዘብ ከጥሪ እንተኮይነ ክሰርሕ ክኽእል ኣለኒ ስጋዊ ርክብ ደልየ እንተኮይነ ብመርዓን ብሕጋዊ ቃል ኪዳን ምስታናተይ እምበር ምዝኾነ ሰብ ኣይራኸብኒ እዚ ሓጢኣት እዩ ኢሉ ብቓል ኣምላኽ ነቲ ዝመፆ ዘሎ ፈተና ናይ ሰይጣን ስርቂ ድዩ ባእሲ ድዩ ዓመፅ ድዩ ንብምሉኡ ቃል ኣምላኽ ዝፈልጥ እንተኮይኑ ፍርሓት እግዚኣብሔር ተልይዎ እዚ ሰብ እዚ ኣብ ቤተ ክርስትያን ብናይ ንስሓ ይመላለስ ኣሎ እንድሕር ኢልናዮ ይፅልሎ ቃል ኣምላኽ የንብብ ኣሎ ኣብ ቤተ ክርስትያን ከዓ ይመላለስ ኣሎ እንድሕር ኢልናዮ ነቲ ክመፆ ዝኽእል ሓጢኣት ይስዕር ስለዚ ብሓፂሩ እቲ ብፍልጠትን ፀጋን ጎይታና የሱስ ክርስቶስ ዝዓቢ ሰብ ብሓይሊ ኣምላኽ ንሓጢኣት ይስዕሮ እግዚኣብሔር ይመስገን በቲ ዝበና ሓይሊ በቲ እግዚኣብሔር ምሳና ኮይኑ ጥበብን ምስተውዓልን ዝበና ነቲ ዝመፀና ውዲት
هندي فيل ناين عاتو نرحق كاونا هادم نزي زبلو زلخو كاب قال املاح اندا سنخو كنريينا بحد خوينا ابراي 10 شوعات 10 4 انتايلو ازي اتو مستغنشل كواغو يوم اتغنشل غنا غويتا غويتوت نغس نغستات ايمو كسعرومي እቶም ምስኡ ዘለዉ ጽዋዓት ሕሩያት እሙናት ድማ ክስዕር እዮም ጐይታናን መድሓኒናን ኢየሱስ ክርስቶስ ምስቶም ሓለቓ ስልጣናት ናይ ኣየር ክዋጋኢ ክስዕሮም እዩ ጐይታ ስለ ዝሰዓሮም ከዓ እቶም ንዕኡ ዝኣምኑ በቲ ዝህቦም ሓይሊ በቲ ዝህቦም ምስኦም ዝኸውን መንፈስ እግዚኣብሔር ነቲ ዝመፆም ሓይሊ ወይ ከዓ ሓጢኣት ይስዕር እዮም ስለዚ እንታይ ኢና ንምሃር ዘለና ኣብዚ እቲ ኣብ ቤተ ክርስቲያን ብናይ ንስሐ ህይወት ዝመላለስ ሰብ ከርእዮ ዝግባእ ባህሪ ንሓጢኣት ይስዕር ኣብ ዝሓለፈ ብመንፈስ ይዓቢ ኢልና ከምዝረኣናዮ ናይ ምዕባይ ምልክት ከዓ ንሓጢኣት ክስዕር ኣሎ ምክንያቱ ቃል ኣምላኽ እየ ንብብ ኣሎ ይፅሊ ኣሎ ይመሃር ኣሎ በዚ ከምቲ ደይ ማርያም ምዕራፍ ሉቃስ ምዕራፍ 252 ዝፀለየቶ ንሓያላት ካብ ዝፋውንቶም ኣውረዶም ንተዋረዶ ከዓ ልዕል ኣበሎም ዝተባሃለ እግዚኣብሄር ምሳና ይኸውን እሞ ነቲ ሓጢኣት ክንስዕሮ ካብ ሓጢኣት ሃዲምና ክንወፅእ እግዚኣብሄር ይድግፈና ምክንያቱ ያቆብ 4:7 እንታይ ኢሉ ከምዚ ኢሉ ኣብ ያቆብ 4:7 እምበኣርሲ ንኣምላኽ ተገዝእዎ ንዲያብሎስ ግና ተጻረርዎ እሞ ንሱ ካባኻትኩም ካሃድም እንታይ ኣለካ ምሳና እግዚኣብሔር ምሳና እንዲ ንሕና ናይ እግዚኣብሄር ኢና እግዚኣብሄር የንብረና እዩ መጻኢና ብኢድ እግዚኣብሄር እዩ ዝገብሮ ንገብሮ ነገር ከዓ ኩሉ እግዚኣብሄር ክረዳኣና እዩ ኢሉ ብእምነት ደው እንተይ ኢሉ ሰይጣን ካባና ይርሕቕ ስም እግዚኣብሄር ክንፅውዕ ከለና ስም እቲ መስቀል ዝወዓለ እግዚኣብሄር ጎይታናን መድሓኒናን ኢየሱስ ክርስቶስ ክንፅውዕ ከለና ሰይጣን ናባና ገፁ ኣይቀርብን እዩ ስለዚ ብንስሐ ዝመላለስ ሰብ ስም እግዚኣብሔር ስም ጎይትኡ ዝፅውዕ ንሓጢኣት ይስዕሮ እምበር ብሓጢኣት ኣይሰዓርን እዩ ምክንያቱ እግዚኣብሔር ኩሉ ከኣለይ ስለ ዝኾነ እግዚኣብሔር ኣብ ኩሉ ዝርከብ ስለ ዝኾነ እግዚኣብሔር ኣዝዩ ሓያል ኣምላኽ ስለ ዝኾነ ኣብ ቃል እግዚኣብሔር ንሓጢኣት ብምስዓር ኣብነት ክኾኑና ዝኽእሉ ናይ እግዚኣብሔር ሰባት ኣለዉ ንዓና ብንስሐ ህይወት ብናይ ቤተ ክርስቲያን መምርሒ ኣብ ቤተ ክርስቲያን ንንመላለስ ንእግዚኣብሔር የፍቅር እየ ንእግዚኣብሔር የኣመን እየ ኢልና ካብ ናይ ዓለም ድልየትን ፍትወትን ወፂእና ኣብ ቤት ኣምላኽ ከም ፍቓድ ኣምላኽ ንነብር ዘለና ብመንፈሳዊ ዕብየት እንዳዓበና ንሓጢኣት እንዳሰዓርና ንንኸይድ ሰባት ኣብነት ንሓጢኣት ዝሰዓሩ ኣብ መፅሓፍ ቅዱስ የድልዩና ካብዚኣቶም ዮሴፍ ኣሎ ዳንኤል እቶም ካልኦት ከዓ ንዳንኤል ብፆቱ ሚሳኤል ሃነንያ ኣዛርያ ዝበሃሉ ኣቦና እዮብን ሃዋርያ ጴጥሮስን እዚኦም ክንርኢ ኢና ነዚኦም መርኣይ ዘድልየና ንምንታይ እዩ ንሓጢኣት ኣብ ቤተ ክርስቲያን ዘሎ ምእመን ከመይ ገይሩ ክስዕሮ ይኽእል ካብዚኦም እንታይ ንምሃር ሎሚ ቤት ኣምላኽ ኮይንና ኣብ ናይ ንስሐ ህይወት ኣለና ኢልና ንብዙሓት ኣብነት ክንከውን ዝግባአና ንብዙሓት ምእንቲ መዐንቀፊ ከይንኸውን ንሓጢኣት ምስዓር ኣዝዩ ኣገዳሲ እዩ ጥሒሱ ዝወፀ ኣብ ቤተ ኣምላኽ ደው ዝበለ ንብዙሓት ምስክር ዝኸውን ኣብ ዝተሰኣነሉ ቤት ኣምላኽ ሎሚ ነዚ ምስጢር እንድሕር ፈሊጥናዮ ንሓጢኣት ከመይ ንስዕር ነቲ ውዲት ሰይጣን ብዝተፈላለየ መንገዲ ዘምፆ ከመይ ጌርና ንስዕር ሓደ መንእሰይ ጎበዝ ዮሴፍ ናይ ፈርዖን ኣገልጋሊ ዝኾነ ሰብኣያ ጶጢፋር ኣብ ገዝኡ ሰራሕተኛ ገይሩ ንዮሴፍ ኣቂሞ ኩሉ ኣብ ትሕቱ ቁፅፅር ዮሴፍ ዮሴፍ ንኩሉ እዩ ዘመሓድር ንኩሉ ግዝኣት ኣብቲ
ናይ ጶጢፋር ገዛ ዘሎ ንብረት ስራሕ ብምሉኡ ንስእዩ ጽባቐ ዘለዎ ብስርሑ እሙን ብትሕትንኡ እዚ ጽቡቕ እቲ ጶጢፋር ናብ እንዳ ፈርዖን ከይዱ ስራሕ ኣብ ዝውዕለሉ ምስኦም ስለ ዘይውዕል እታ ገዛ ትውዕል ሰይቲ ጶጢፋር ነዚ መንእሰይ ጎበዝ እዚ ዓይና ውዲቓ ዘየድሊ ተግባራት ካብኣ ዘይትጽበዮ ክፉእ ናይ ሰይጣን ሓሳብ ኣምፅያ ነዚ ጎበዝ እዚ ናብ ርክሰት ነዚ ጎበዝ እዚ ካብ ናይ ኣምላኽ ናብ ውድቀት ከተምፅኦ ኣብቲ ዝሰርሓሉ ዝነበረ ቦታ መፅያ ካብቲ ዘለዎ ቅድስና ሂወት ካብቲ ዘለዎ ናይ እግዚኣብሔር ምፍራሕ ኣውፅኡ ሰይጣን በዛ ሰበይቲ ተጠቂሙ ከውድቆ ንዝሓሰበ ንዓና እውን ሎሚ ብዝተፈላለየ ምክንያት ነዝመፃና ካብዚ ጎበዝ ንምሃሮ ኣሎ ኣብዚ ፍጥረት ምዕራፍ 39 ብምሉኡ እቲ ዛንታ ዘሎ ኣነ ግን ካብ 7 ክሳብ 20 ዘሎ ሕልፍ ሕልፍ ኢለ ምስ ግዜና ክርአ ንዮሴፍ ሰይቲ ጎይትኡ ሰይቲ ጶጢፋር ማለት እዩ ዓይና ኣውደቐትሉ እሞ ምሳይ ደቂ ዝበለቱ ዘይግቡእ በዓልቲ ሓዳር በዓልቲ ቃል ኪዳን ሰብኣያ ዘለዋ ሰበይቲ ነዚ መንእሰይ ጎበዝ ምሳይ ደቂ ዝበለቱ ብክዳኑ ቀጥ ኣቢላ ሒዛ ድማ ምሳይ ደቂ ዝበለቱ ንሱ ግና ክዳኑ ኣብ ኢዱ ኣብ ኢዳ ሓዲጉ ሃደመ ንግዳም ገፁ ወፀ ንሳ ከዓ ክዳኑ ኣብ ኢዳ ከምዝሓደገላ ንግዳም ከምዝሃደመ ምስ ረኣየት እንዳበለት ዛንታ ይወፅ ዮሴፍ ኣብ ገዛ ዘሎ ብምልኡ ኣብ ኢደይ ሂብኒ ብጀካኺ ንኩሉ ክቃፃፀሮ ሂብኒ እየ እዚ ከዓ እግዚኣብሔር ኣብ ሰማይ ኮይኑ ንስኽኳ ከም ዋና ገዛ እቶም ሰራሕተኛ ከምዘየለዎ ኣነ ንስኽን ክልትና ጥራይ ኣብ ዕፁ ገዛ ከም ዘለና ጥራይ እንተጠመትኪ እንተሓሰብኪ ንዝሙት ምቹእ ሰዓት ዝርኤና ሰብ የለን እንተበልኪ ኣነ ግና ኣብ ቅድሚ እግዚኣብሄር እንደ ዘሎ እዚ ክፉእ ነገር ኣብ ቅድሚ እግዚኣብሄር ከመይ ገይራ ክገብሮ ኢሉ ንሳ ተሓስብ ዘላ ንበይንና ዕፁ ገዛ ሰራሕተኛ የለውን ሰብኣየ የለን ነቲ ዝደልዮ ዘለኹ ፍትወት ከማሊአ ክትብል ኮላ እዚ ናይ እግዚኣብሄር ትምህርቲ ዘለዎ ናይ እግዚኣብሄር መንፈስ ዘለዎ ሰብ ንእግዚኣብሄር ዝፈርሕ ቃል ኣምላኽ ዝፈልጥ ጸሎት ዝፈልጥ ምእመን ግን ኣነ ቅድሚ እግዚኣብሄር እየኮ ዘሎ እስኸ ዕፁ ገዛ ትብል ኣለኸ እግዚኣብሄር ዕፁ ገዛ ኣይዕፀዎ ኩነታት ንዑ ዝሕቦ የለን ኣነ እግዚኣብሄር እንዳረኣየ ነዚ ክፉእ ክገብር ፍቓድ ኣምላኽ ኣይኮነን ኢሉ ካብኣ ከም ዝሃደ ሎሚ ንሕና ነዚ መፃና ውዲት ኣብ ዕፁ ገዛ ይኹን ኣብ ክፉት ይኹን ኣብ ስራሕ ይኹን ኣብ ደገ ይኹን ኣብ ውሽጢ ኣብ ቅድሚ እግዚኣብሄር ከም ዘለና እንድሕር ንፈልጥ ኣለና ኮይንና ሓጢኣት ናባና መፅኡ ክስዕረና ዘይኮነስ ንሕና ነቲ ሓጢኣት ስዒርናዮ ክንወፅ ኢና ንብዙሓት ከዓ ንምስክርነት ክንከውን እዩ እቲ ካልኣይ ንሪኦ ዳንኤል እዩ ዳንኤል ኣብ ክልተ ቦታ ምስ ብፀቱ ሓደ ነቶም ብፀቱ ንዳንኤል ከዓ ኣብዚ ምስ ብፀቱን ካልኣይ ከዓ ንበይኑ ዳንኤል ክንሪኦ ኢና ኣብዛ ናይ መጀመርታ ግን እቲ ንጉስ ይብል ኣብ ዳንኤል ሓደ ካብ ሓሽተ ኣብ ምዕራፍ ሓደ ብምሉኡ ንረኽቦ ኣነ ግና ካብ 5 ክሳብ 16 ዘሎ ፅሙቕ ኣቢላ ክወስድ እየ እቲ ንጉስ ድማ ካብ ብልዐ ንጉስ ካብቲ ንሱ ዝሰትዮ ወይንን ፀፅባሕ ድርጎ ወይ ከዓ ከምዚ መቑነን ሰራዕ ኣሎ 3 ዓመት ክምገቡ ድሕር እዚ ኣብ ቅድሚ ንጉስ ክቆሙ ኣዘዘ ሕጂ እቲ ንጉስ ኣብቲ ናቱ ስራሕ ዘገልግሉ ኣብቲ ናይ ንግስና ቦታ ኮይኖም ዘማኽሩ ሰባት ን3 ዓመት ዝኣክል ብልዕ ናይቲ ንጉስ መስተ ናይቲ ንጉስ እንዳሰተይን እንዳበልዑን ጽባቐኦም መልክዖም ፍልጠቶም ተሓልዩ ናብ ንጉስ ክቐርቡ እሞ ንንጉስ ክኣመኸርቲ ክኾኑ እዚ ኣዋጅ ኣውፅ ዳንኤል ግና ፍልጠት ጽባቐ መልክዕ ካብ ኣምላኽ እምበር ካብ ብልዐን ካብ መስተን ካብ ጥበብ ናይዚ ዓለም ከምዘይኮነ ኣርጊፁ ዝፈልጥ መንእሰይ ንሕና ውን በዚ ዓይነት ሓሳብ ክንቃነ ካብዚ ምድሪ እዚ ፅባቐ ከምዘየላ ካብዚ ምድሪ እዚ
ንናይ እግዚኣብሔር ዝዳረግ ነገር ከምዘየለ ፈሊጥና ሎሚ ከምዚ ናይ ዳንኤል ሓሳብ ዳንኤል ግና በትብልዕ ንጉስ በቲ ዝሰትዮ ወይንን ከይረክስ ብልቦ ሓለነ ብግዲ ከይረክስ ድማ ነቲ ሓረቓ ስሉባት ለመኑ ምስቶም ብፀቱ ኮይኑ ስማዕ ንሕና ናይ እግዚኣብሔር ሰባት ኢና ካብዚ ናይ ምግቢ ንጉስ ዘይኮነ ጥረታት ምግቢ እንዳሃብካ ረአየና ምስቶም ካልኦት ኣዋዳድረና እሞ ዳሕራይ ንዓና ነፃ ትገብረና ኢሉ በቲ ናይ ዓለም ጥበብ ከይዱ ኣብቲ ውድድር ክወዳደር ኣይደለን ከምቲ ብቲ ዛንታ ንረኽቦ ከዓ በተን ጥረታት እንዳበልዑት ዝምግቦም ዝነበረ ምስ ረኣይ ካብ ብፀቶም ዝበለጡ ምስ ኮኑ በዚ ነቲ ሓጢኣት ነቲ ጥበብ ናይ ዓለም ነቲ ሓለቓ ኣብ ልዕሎኦም ዝተሸመ ብፍቕሪ ተዓዊቶም ካብቲ ሓጢኣት ናይ ምድሪ ጥበብ ከዓ ከም ዝሃደሙ ንርኢ መሊስና ኣብ ዳንኤል ምዕራፍ 3 ከይድና ብምሉእ እቲ ምዕራፍ ካብ ሓደ ክሳዕ 30 ዘሎ እንድሕር ርኢናዮ ብፍላይ ኣብ ፍቕዲ ሓደ እንታይ ይብል ንጉስ ናቡከደነፆር ድማ 6 ዓመት ዝቕመቱ 6 ዓመት ዝውርዱ ናይ ወርቂ ምስሊ ገበረ ሕጂ ክንዲዚ ተጠቂሱ ዘሎ 6 ዓመትን 6 ዓመት ውርዲ ዘለዎ ምስሊ ተገይሩ ሕጂ እንታይ ዝብል ኣዋጅ ወፅዩ ኣብ ፍቕዲ 16 ፍግም ዘይበለ ዘይሰገደ ግና ብኡ ኣብ ጉሁር እቶን ሓዊ ክድርበ እዩ ዝብል ኣዋጅ ነዚ ምስሊ ዝቆመ ጣዖ ዝኾነ ዘይሰገደ ናብ ሓዊ ክድርበ እዩ ተባሂሉ ሕጂ እዚኦም ብዘይካ እግዚኣብሄር ሰማይን ምድርን ዝፈጠረ ንዕኡ ክስገደሉን ክምለኽን ዝግባእ እንተዘይኮይኑ ካልእ ክስገደሉ ዝግባእ ኣምላኽ ከምዘይ ኣሎ ዝፈልጡ እንታይ እዮም ኢሎም ኢሳቅ ዓብዲናጎ ሲድራቅ እንታይ ኢሎም ዎ ንጉስ ናቡከደነፆር በዚ ነገር እዚ ምላሽ ክንበካ ኣየድልን እዩ ምሳኻ እንታይ ድ ገለ ኢልናሲ ብዛዕባ ዘቐንካዮ ምስሊ ጣዖት ምዃኑ ሲ ብዛዕባ እዚ ምዝርራብ ምሳኻ ኣየድልን እዩ ዎ ንጉስ እቲ እነምልኾ ኣምላኽ ካብቲ ጉሩ እቶን ሓዊ ከናግፈና ይኽእል እዩ ካብ ኢድካ እውን ከናግፈና እዩ ዎ ንጉስ ንሱ ከናግፈና እንተዘይፈተወ ንሕና ንኣማልኽትኻ ከምዘይነምልኾም ነዚ ዘቆንካዮ ምስሊ እውን ወርቂ እውን ከምዘይንሰግድ ፍለጥ በሎ እግዚኣብሔር በዚኣ ኹም ተሓልፎ በዚኣ ሞትኩም በዚኣ መፀዋዕታ ኾንኩም ናባና ምፁ ተኢሉ ፅቡቅ እንተዘይ ኮይኑ እውን ካብዚ ሓውዚ ከውፃና ይኽእል እዩ ንሕና ግን ብጀካ ንእግዚኣብሔር ብጀካ ነቲ ኩሉ ኣምላኽ ዝኽእል እንተዘይ ኮይኑ ፈሪሕና ድሓንቲ እምነት ኣብ ልብና ኣሎ እንታይ ኣለዎ ፍግም ኢልና ሰጊድና ጥራይ ንሓልፍ ኣይንብልን ኢና ጣዖት እዩ ኣይስገደሉን እዩ ኣይመለኽን እዩ ብጀካ እግዚኣብሔር ሰማይን ምድርን ዝገበረ ኣምላኽ እንተዘይኮይኑ ኣይንምልኽን ኢሎም ናብቲ እቶን ሓዊ ተደርብዮም ካብቲ እቶን ሓዊ እግዚኣብሔር መልኣኹ ልኢኹ ፀጉሮም ከይተረፈ ወይ ክዳውንቶም ትክዲ ዋላ ቃሬን ከይጨነወ ቃሬት ከይጨነወ ከም ዝወፁ ነቲ ሓጢኣት ከም ዝሰዓርዎ ንእግዚኣብሔር ነቲ ዝኣምንዎ ኣምላኽ ነቲ ዝኽተልዎ ዘለዉ መንገዲ ከየፅረፉ ብእምነት ከም ዝወፁ ኣብዚ ናይ ዳንኤል ነንብብ ካልእ ዳንኤል እዩ ዓብ ንዓና ምስክር ዝኾነና ሎሚ ንኩሉ ሰባ ፀጊሙ ዘሎ ካብ ዳንኤል ግን ንሕና ኩላህና ክንምሃሮ ዝግባእ እዩ ዳንኤል ኣብቲ ግዝኣት ናይቲ ንጉስ ዘለዎ ኣብ ሓደ ኣውራጃ ወይ ከዓ ኣብ ሓደ ዞባ ሓላፊ ኮይኑ ምስ መሳርሕቱ እንዳሰርሐ ከሎ እቶም መሳርሕቱ ጸሎት ስለ ዝገብር ናይ ኣምላኽ ሰብ ስለ ዝኾነ ኣብ መዓልቲ 3 ግዜ ኣብታ ዝፅለየላ ቦታ ናብ ኢየሩሳሌም ገፁ ኣብታ ደርቢ ከፊቱ ዝፅሊ ምዃኑ ምስ ረኣይዎ ንዕኡ ክወዳደርዎ ወይ ከዓ ንዕኡ ክፋታተንዎ ከም ዝደለየ ንርኢ እቲ ፅሑፍ ከምዚ ይብል ኣብ ምዕራፍ 6
ዳንኤል ኢና ንረኽቦ ካብ 1 ክሳብ 28 ዘሎ እቶም ራእስታት መሳፍንትን ዳንኤል ብናይ መንግስቲ ጉዳይ ምክንያት ክረኽብሉ ደለዩ ግና ኸ እሙን ነበረ እሞ ገለ ጌጋ ወይ መዐንቀፍስ ሰኣኑሉ ዝሕጉስ እዩ ኣብ ስራሕካ ከም ክርስትያን ከም ኣማኒ ኮንካ መንቀብ ዘይርከበካ ጸላኢኻስ ሃሰስ ኢሉ ዘይረኽበልካ ምዃን እዚ ኣዝዩ ዝሓጉስ ንእግዚኣብሄር ዝኽብር ንእግዚኣብሄር ዘመጉስ እዩ ሎሚ ኩላህና ኣብ ስራሕና ብሰዓታት ምእታው ብሰዓታት ምውፃእ ብዝተኣዘዝናዮ ብምፍፃም እሙናት ክንከውን ዳንኤል ዓበ ኣብነትና እዩ እግዚኣብሄር ይሓግዘና ስለዚ ንዳንኤል ኣብ ስርሑ እሙን ገለ ጌጋ ወይ መዐንቀፊ ስኣንሉ እሞ ምክንያት ወይስ መዐንቀፊ ክረኽብሉ ከቶ ይከኣሉን ሽዕቶም ሰባት ነዚ ዳንኤል ሲ በታ ሕጊ ኣምላኹ እንተዘይኮይኑ ካልእ ምክንያት ክንረኽበሉ ከቶይ ንኽእልኒ ኢና በሉ ሞ ኩላቶም ራእስታት መንግስታት ሽማምንትን መሳፍንቲ ኣመኻርቲ ምስለናታት በዘን 30 መዓልቲ እዚአን ዎ ንጉስ ንኣኻ እንተዘይኮይኑስ ንዝኾነ ይኹን ኣምላኽ ወይ ንሰብ ዝለመነ ኣብ ጉድጓድ ኣናብስ ከም ዝድርበ ትእዛዝ ንጉስ ክፀንዕ ብርቱዕ ክእወጅ መኸሩ እዩ ሕጂ እንታይ እዮም ዝብሉ ዘለዉ ንዳንኤል መሳርሕትና ፀሊእናዮ ካብዚ ስራሕ ከነውፅኦ ከነጥፍኦ እንትሕር ኮይና እሱ መዓልቲ 3 ግዜ ጸሎ ስለ ዝገብር ኣብዘን ውሽጢ 30 መዓልቲ ነቲ ንጉስ ዘቆሞ ወይ ከዓ ንንጉስ ተዘይኮይኑ ንካልእ ዝበሃል ጸሎት ከይግበር በዘን መዓልትታት እዚኣተን ኩላተን ን30 መዓልቲ እዚአን ወ ንጉስ ንዓኻ እንተዘይኮይኑ ሲ ንካልእ ነቲ ንጉስ ተዘይኮይኑ ክስገደሉ ሲ ብጣዕሚ ፈታን እዩ ንንጉስ ምስሊ ሰብ ዝኾነስ ጸሎትካ ናብኡ ገጽካ ከተቐርብ እዚ ከመይ ዝበለ ዕረት እዩ ግን ከምኡ ዝበለ ፈተና ሎሚ ይመጽ እዩ ንክስቶ ተዘየፍቲኻዮ ይተሓልፍን ንክስቶ ከምዚ ተዘይጌርካ ዝበሃል እውን ንዓና ብዘበና እውን ከምኡ ዝበለ ኣዋጅ ኣለና ወይ ከዓ ከምኡ ዝበለ መስርሕ ይመጽ እዩ ስለዚ እዚ ናይ እምነት ሰብ ብጸሎት ብጾም ብምንባብ ብመንፈሳዊ ትምህርቲ ዝኸይድ ሰብ ንሓጢኣት ከመይ ይስዕር ካብዚ ናይ ዳንኤል ከም ንሪኦ ሽዑቲ ንጉስ ኣዘዘ ንዳንኤል ከዓ ምፅዎ ምክንያቱ ንዳንኤል ክፅሊ እዮም ረኺቦሞ ናብ ጉድጓድ ኣናብስ ደርበይዎ ዎ ንጉስ ኣብ ቂድማ ስለዚ ናብ ኣናብስ ምስ ደርበይዎ እቲ ንጉስ ሙሉእ ለይቲ ተጨኒቆ ከምዝሓደረ ንግሆ ኸይዱ ናብ ንጉስ እንተኸደግና ዎ ንጉስ ኣብ ቂድመኻ ንጹህ ኮይነ ተረኺበ እየ ሞ ኣብ ቂድመኻ ከዓ ኣይበደልኩን እሞ ኣምላኸይ መልኣኹ ልኢኹ ኣምላኸይ ኢሉ መልኣኹ ልኢኹ ኣፋናብስ ዓፀ ኸቶውን ኣይጎድኡንን ኢሉ ንእግዚኣብሔር ስለ ዝተኣመነ ንእግዚኣብሔር ኢሉ ደው ስለ ዝበለ ንኣምላኽ እምበር ንካልእ ጸሎት ኣይጽለን ኢሉ በተን 30 መዓልቲ ኣዋጅ ከም ዝመፀ ፈሊጡ ኣዋጅ መፂኡ ፅቡቕ ኣነ ግን ብጀካ ኣምላኽ ካልእ ዝፅለየ ካልእ ዝስገደሉ ካልእ ዝልመን ኣምላኽ የለን ኢሉ ብእምነት ካብ ኣፍ ኣናብስ ዘድሐን እግዚኣብሄር ከም ዝረድኦ ንእመንን ነንብብን ኣለና ንዓና ውን ዓብ እምነት ዝኾነና እዩ ንሓጢኣት ከመይ ጌርካ ትስዕር ማለት እዩ ካልእ ኣብነት ዝኾነና ኣቦና እዮብ እዩ ኣቦና እዮብ ኩሉ ንብረቱ ኩሎም ደቁ ከም ዝመትዎ ምዕራፍ 1 ንንብብ ኣብ ምዕራፍ 2 ሰይጣን በቲ ፍጻሜቲ ስለዘይዓገበ መሊሱ እውን ኣብ ህወቱ ኣብ ጥዕንኡ ማለት እየ ብሙሉእ ቁስሊ ከም ዘምፀ እታ ሰበይቱ ኳዕናን ብግርምኡ ብፅባቕኡ ብሃብቱ ትፈልጦ ሕጂ ግን ብሕማም ተወቂዑ ኣብ ሓደ መጋርያ ኮይኑ ቁስሉ ክሓክኽ እንዳሓኸኸ ከዓ በቲ ዝወረዶ ንኣምላኽ ከመስግን ምስ ራኣየቶ ኣብዚ ምዕራፍ 2 እዮብ ካብ 9 ክሳብ 10 ዘሎ ንድሕርኢናዮ ሽዑታ ሰበይቲ ገና ደፍፆም ኮንካ ፀኒዕካ ትነብር ኣለኻ ንኣምላኽ ግዳ ክሓዶ እሞ ሙት በለቶ ንስግና ንስኺ
ኣዘራርባ ዓሻ ሰበይቲ ትዛረበሉኺ ካብ ኢድ ኣምላኽ ሰናይ ተቐቢልናስ ነቲ እኩይ ከ ኣይንቕበሎን በበላ። ነቲ ንሓልፎ ሂወትና እግዚኣብሔር ሕለፍዎ ዝበለና ክንቅበሎ ይግባአና። እሲ ንኣምላኽ ካሓዶ ሞት ትብል የ ዘለኺ ዓያሹ ኣንስቲ ዝዛረብኦ እምበር እዚ ቅቡእ ኣይኮነን ኢሉ ንሰበይቱ ዓሻ ይበላን፣ ግን እዚ ትዛረብ እየ ዘለኽስ ናይ ዓያሹ ኣንስቲ ዘረባ ኢሉ ሓጢኣት ከይገበረ ነቲ ናታ ዘይኮነ ዘረባ እውን ኣሪሙ ንሓጢኣት ብጥበብ ከመይ ገይሩ ከም ሰዓረ ንርኢ። ካልእ ኣብነት ንሓጢኣት ዝሰዓሩ ሃዋርያት እዮም። ሃዋርያት ኣብ ኣገልግሎት ቤተ ክርስቲያን ክምህሩ ከጠምቑ ነቲ ሓጢኣት ዝተኣሰሩ በጋንንቲ ንህዝቢ እንዳናገፉ ክኸዱ ምስ ረኣዮም ሰይጣን በዚ ግብሪ እዚ ስለ ዝተቆጠዐ ስለ ዘይተሓጎሰሎም ገንዘብ ኣምፂኡ ክፍትኖም ምስ መፀ ኣብዚ ናይ ግብሪ ሃዋርያት ምዕራፍ 8 ካብ 18 ክሳብ 24 ዘሎ ከምዚ ይብል፣ ስምዖን ከዓ መንፈስ ቅዱስ በቲ ምንባረ እዳው ሃዋርያት ከም ተዋህበ ምስ ረኣየ እቲ ኢደይ ዘንብረሉ መንፈስ ቅዱስ ምእንቲ ክቕበልሲ ንዓይ ከዓ ዝስልጣን ዘይሃቡን ኢሉ ገንዘብ ኣውፃሉ። ሃዋርያት ንዝኣመኑ ንዝተጠመቑ ኢዶም የንብርሎም እሞ መንፈስ ቅዱስ ኣብኣቶም ይወርድ፣ መንፈስ ቅዱስ ወሪዱ ከዓ ማሕተም ይኾነሎም ከም ዝነበረ ምስ ረኣየ ቀኒኡ። ሰይጣን ሓቢልዎ ኣነ ከዓ ገንዘብ ክበኩም እሞ እቲ ኢደይ ዘንብረሉ ሰብ ንሱ መንፈስ ቅዱስ ከማኽማዕረ ክኸውን ኢሉ ገንዘብ ኣውፃሉ። ሎሚ ኣብ ዘመንና ገንዘብ ማዕረ ክንደይ ንቤተ ክርስቲያን ኣባላሽዋ ወይ ከዓ ማዕረ ክንደይ ነገልገልቲ ይፍትኖም ከም ዘሎ እዚ ንዓና ምስክር እዩ። እዚ ናይ ገንዘብ ፍትወት፣ እዚ ናይ ገንዘብ ፈተና ብጣዕሚ ብጣዕሚ ኣብ ዘመንና ዘስካሕክሕ ንቤተ ክርስቲያናት ዕንወት ካብ ዝኾነ ሓደ እዩ። ስለዚ ጴጥሮስ እንካ ገንዘብ እቲ ህያብ ናይ መንፈስ እግዚኣብሔር ሃበኒ ክብሎ ከሎ ጴጥሮስ ግና ንሓጢኣት ንምስዓር ንኣና ኣብነትና እዩ። ኣገልገልቲ እግዚኣብሔር፣ ህዝቢ ኣምላኽ ትሰምዑኒ ዘለኹም፣ ኣገልግሎት እግዚኣብሔር ብገንዘብ ኣይዕደግን እዩ፣ ብገንዘብ መፋተዊ ኣይከውንን እዩ። ንዘይ ሓቂ ሓቂ ኣይትብልን ኢኻ። ስለዚ እዚ ሰብ እዚ ሃቡኒ ክብሎም ከሎ ጴጥሮስ ነቲ ህያብ ኣምላኽ ብገንዘብ ክትገዝኦ ስለዚ ሓሰብካ ወርቅኻ ምሳኻ ይጥፋ ኢሉ ራሕካ ባይ በቃ ህያብ ኣምላኽ ብነፃይ ዝወሃብ ብምዕዳግ ኣይኮነን። ልብኻ ኣብ ቂድሚ ኣምላኽ ቅኑዕ ስለ ዘይኮነ ኣብዚ ነገር እዚ ክፍሊ ወይ ግደ የብልካን። እምበኣርሲ ካብዚ ክፍኣት እዚ ተነሳሕ። ምናልባሽ ሓሳብ ልብኻ እንተሓደገልካ ንእግዚኣብሔር ለምኖ ኣብ መሪር መርዝን ኣብ ማእሰር ዝግፍዕን ምህላውካን ርእካ ኣሎ። ብዛዕባ ናይ ገንዘብ ብዛዕባ ናይ ምድሪ ምሕሳብካ መሪር ዝኾነ ሓጢኣት መሪር ዝኾነ ኣገዛዛኣ ናይ ሰይጣን ሒዙካ ምህላው ርኢ ኣሎ። ስምዖን ከዓ ካብዚ ዝበልኩሞ ሓደ እኳ ከይበፅሓንስ ንእግዚኣብሔር ለምኑና ኢሉ ተነስሐ። ስለዚ ንሓጢኣት ምስዓር ዝብል ኣርእስቲ ሒዝና ኢና ንርኢ ዘለና። ንሓጢኣት ምስዓር ቃል ኣምላኽ ምንባብ፣ ጸሎት ምግባር ማዕረ ክንደይ ሓጋዝ ምኳኑ እዚ ክንብል ከለና ብሓድሽ ህይወት ዝመላለስ ሰብ ፈፂሙ ሓጢኣት ኣይገብርን እዩ ማለት ኣይኮነን። እዚ ምድራዊ ስጋ ኣባና ዘሎ ክሳዕ ዘሎ እዋን ክንሓጥእ ንኽእል ኢና። ቃል እግዚኣብሔር ከም ዝነግረና ግን ኮርዩ ግና ኸ ኣብ ኩራኹም ፀሓይ ኣይዕረቦ ኣብ ሓጢኣትኩም ኣብ ሓጢኣትና ክንፀንዕ የብልና። ኣብቲ ንስሓ ተሰሪዑ ዘሎ ብፍላጥ ኮነ ብዘይፍላጥ ንነዘኣበስናዮ ብድኻም ኮይና ንዝወደቕናዮ ክፋእ ንዝገበርናዮ ብኡ ብንኡ ክንስሓሉ ብኡ ብኡ ናብ እግዚኣብሔር ክንምለስ ካብ እግዚኣብሔር ምሕረት ክንልምን ይግባአና። ምክንያቱ ዓስቢ ሓጢኣት ሞት ስለ ዝኾነ ብንስሓ ኮይና እቲ ንስሓ ከዓ
እግዚአብሔር ዝሓድግ ኣምላኽ፣ እግዚአብሔር ይቕረ ባህለ ኣምላኽ ስለ ዝኾነ በዚ ተኣሚንና ካብ እግዚአብሔር ምሕረት ክንቅበል ንሓጢኣት ክንስዕር ይግበአና። ስለዚ ክርስትያን ሓጢኣት ባህሪ ወይ ልማዱ ኮይንዎ ዝገብር ኣይኮነ። ሓጢኣትካ ሓሰበ ብወዝቢ ዘጋጥም ድንገት ጸላኢኻ ኣብ ምኽንዩ ዝመፅእ ምኽንያት እዩ። ስለዚ ሎሚ ኣብ ቤተ ክርስትያን ቆረብቲ፣ ሰገድቲ፣ ኣገልገልቲ፣ ዘመርቲ፣ ቀደስቲ እንድሕር ኣለና ኮይና ተመላለስቲ ኣብኡ ነዊሕ ዓመታት ዝገበርና እንተሊና ንሓጢኣት ዘይንስዕር እንተለና፣ ኣብ ፀልእ እንተለና፣ ኣብ ቂምታ እንተለና፣ ኣብ ባእሲ እንተለና፣ ኣብ ረብሓ እንተለና ኮይና ቃል እግዚኣብሔር ይብለና ኣሎ። በዚ መዓልቲ እዚ ካብ ሓጢኣት ክንወፅእ ንሓጢኣት ክንስዕር ንዕኡ ያዕልና ክንርሕቆ እግዚኣብሔር ይሓግዘና። እግዚኣብሔር ዘስተውዕል ልቢ ይሃበና። እግዚኣብሔር ኩሉ ግዜ ምሳና ይኹን። እግዚኣብሔር ካብ ኩሉ ክፉእ ካብ ዝምከረልና ሓጢኣት ክንወፅእ ሓይሉ ይሃበና። ኣሜን። መወዳእታ ንሪያ ምምስካን እያ። ከምቲ ኣቐዲምና ዝረኣናዮ ሓደ ብናይ ንስሓ ህይወት ዝመላለስ ሰብ ክገብሮም ዘለዎ ብመንፈሳዊ ምዕባይ ንሓጢኣት ምስዓር ኢልና ክንርኢና ነርና። ሕጂ ብዛ ሳልሰይቲ ከዓ ምምስካር ንካልኦት ሲ እግዚኣብሔር ጥዑሙ ኻኑ ንዑ ረአዩ ኢልካ ነቶም ካልኦት መንገዲ እግዚኣብሔር ዘይጣዕሙ መንገዲ እግዚኣብሔር ዘይረአዩ ንዑ በታ መንገዲ እግዚኣብሔር ተመላለሱ ንዑ ናብ እግዚኣብሔር ምፁ ኢልና ምምስካር ከልየና። ቃል እግዚኣብሔር ከምዝነገረና ኣመንቲ ንሕና ጨው ምድሪ ብርሃን ዓለም ኢና። ንሕና ኣሸገርቲ ቤተ ክርስትያን ህውከት ፈጠርቲ ንቤተ ክርስትያን ንሕምስ፣ ንቤተ ክርስትያን ነቕለውሉ፣ ንቤተ ክርስትያን ንዕንወት፣ ንቤተ ክርስትያን ንነዊሕ ዓመታት ብህድኣት ብሓድነት ዝፀናሓቶ ንፈላለዩ ዘይኮንና ንሕና ምእመን ንሕና ኣብ ቤተ ክርስትያን ብቓል ኣምላኽ ብፀሎት ብትምህርቲ ንመላለስ ሰባት ቃል ኣምላኽ ክነግረና ከሎ ጨው ኢና። ጨው ናቱ ምንነት ኣጥፊኡ ነቲ ካልእ መቐረት እዩ ንዓይ ጣዓመኒ ኢሉ ኣብኡ ኣይቃለስን። ብርሃን ጥዋፍ ንርእሳ ምንነታ እንዳነደደት ኮላ ንካልኦት ብርሃን ት ክርስትና ቤት ኣምላኽ ምምልላስ ማለት ከዓ ንካልኦት ናብ ቤት ኣምላኽ ከይመፁ ምስጓም፣ ንካልኦት ምፅላም፣ ንካልኦት ምድፋእ ደይኮነ ብፆምን ብፀሎትን ኮንካ ካብ እግዚኣብሔር መሪሕነት ተቐቢልካ ንርእስኻ ትሕት ኢልካ ንርእስኻ ተቐዲስካ ንኻልኦት ናብ ቅድስና ክመፁ፣ ንኻልኦት ናብ ትሕትና ክመፁ፣ ንኻልኦት ናብ ህይወት ክመፁ ምዕዳም እዩ። ሰባት ኣባና ዘሎ ሰናይ ግብሪ ክርእዩ ንእግዚኣብሔር ከመስግንዎ ኣለዎ። ብካይዳና እሩማት ብዘራረማና እሩማት ንብሎን ንነብሮን ንገብሮን ሓደ ክኸውን ጌጋይ ክንብል ከለና ንሕና ከዓ ካብ ጌጋ ዝረሓቕና ሓቂ ክንብል ከለና ንሕና ከዓ ብሓቂ ዝፀናዕና ክንከውን ሰባት ዘሽትዎ መኣዛ ክርስቶስ ኣብ ህይወትና እንተዘየሎ ግና ነቲ መንገዲ ኣምላኽ ከነጥርፎ እዩ። ንዑ እግዚኣብሔር እኮ ፍቕሪ እዩ፣ እግዚኣብሔር እኮ ተቐበሉ እዩ ዝብል፣ እግዚኣብሔር እኮ ተነስሑ እዩ ዝብል ኢልና ንሕና ኣብ ቂምታ ንነብር፣ ንባዕልና ቅዱስ ቁርባን ዘይንወስድ፣ ንባዕልና ኣብቲ ናይ ቅድስና ህይወት ዘይንነብር፣ ንባዕልና ኣብ ናይ ትሕትና ህይወት ዘይንነብር እንተኮይና መድረኽ ስለ ዝተዋሃበና ዕድል ስለ ዝረኸብና ነቲ ማዕረ ክንረኽቦን ክንቅበሎን ነቲ ቦታ ከዓ ክንውንኖን ስለ ዝኽኣልና ድላይና ስለ ንገብር ዘለና
ናይ እግዚአብሔር ኢና ማለት አይኮንን። ንሓጢያት ንስዕር ኣለና ማለት ኣይኮነን። ከማን ብዝያዳ ኣገልገልቲ ሓጢኣት ንኸውን ማለት እዩ። ኣብኡ ኮይና ንሰባት ናብ ፅድቂ ካይመፁ ኸልከልቲ ንኸውን ማለት እዩ። ስለዚ ምዕባይ ማለት ንሓጢኣት ምስዓር ማለት ማዕርግ ንደይ ዋጋ ከም ዝሓትት ፈሊጥና እዚ ምስ ከፈልና ዓይነት ሳልሳይ ምስክርነት ንሰባት ናብ ኣምላኽ ከተምፅእ እንድሕር ኮንካ ኣባኻ ዝረአየ ለውጢ ተሎ ንሓጢኣት ክቃፀወካ ከሎ ብፍቕሪ ብፀሎትን ብፀሙን ትስዕረቱ ኮንካ ነቶም ሰባት ኣብ ካይዳና እሩማት ኮይና እሩም ዝኾነ ሰብ ንባዕሉ ዝነብር ሰብ ንባዕሉ ዘተግብር ሰብ ክምስክር ከሎ እቲ ሰብ ብቐሊሉ ናብኡ ክመፅእ ይኽእል። ናይ ኣምላኽ ሰባት ከም ምዃንና መጠን ንካልኦት ሰባት ንመግብን ንመድሃኒትን ዝኸውን ፍረ ክህልወና ይግባእ። እዚ ድማ ካብ ገዛና ክጅምራል። ኣብ ሓዳርና፣ ኣብ ደቅና፣ ኣብ ናብራና እሩም ዝኾነ ሂወት ክህልወን፣ ፍርሓት ኣምላኽ ዘለዎ ቤት ክኸውን፣ ዳሕራይ ናብ ጎረቤት ናብ ካልኦት ክኸይን፣ ዳሕራይ ናብ መምህራና መሳርሕትና ካልኦት ኩሎም ቤተሰብ ከዓ እቲ ምስክርነት እንዳኸደ ይኸይድ ማለት እዩ። እንዳገፍሐ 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 ይኸይድ። ጳውሎስ እንታይ ኢሉ ዝገርም፣ ስለዚ ንሕና ኣብ ክንዲ ክርስቶስ ልኡኻት ኢና እሞ ኣምላኽ ብኣና ገይሩ ይምዕዳል። ብነብስ ወከፍ ኣማናይ ብናይ ንስሓ ህይወት ካብ ዝተመለለ ሰላ ሰዓት እግዚኣብሔር ተፈቒዱ ንሕና ብሂወት ተለና ኣብ ሻዱሻይ ምዕራፍ ኣቢልና ንእግዚኣብሔር ምግልጋል ዝብል ክንርኢ ኢና። ካብታ ሰብ ብንስሓ ተመሊሱ ኣብ ቤተ ኣምላኽ ምምልላስ ዝጀመረላ ሰዓት ኣገልጋለ ኣምላኽ እዩ፣ ኣገልጋለ ሰይጣን ኣይኮነ። ንሰይጣን ንፍትወት ገዲፈ ንኣምላኽ ከገልግል ኢሉ ጀሚሩ ስለ ዘሎ ብሂወቱ ብናብርኡ ንዓናይ እስኪ ቤተ ኣምላኽ ኣብቲ ቤተ ኣምላኽ ኣነ ሰላም ረኺበ ኣብቲ ቤተ ኣምላኽ ኮ ትምህርት ኣሎ ኣብ ቤተ ኣምላኽ ኮ ክንህሉ ይግባአናይ ኢሉ ንርእሱ ኮይኑ ንኻልኦት ክምዕድ ይግባእ። ጳውሎስ እንታይ ኢሉ፣ ንሕና ኣብ ክንዲ ክርስቶስ ልኡኻት ኢና እሞ ኣምላኽ ብኣና ገይሩ ይምዕድ ኣሎ። ኣምላኽ በካይዳና ገይሩ ይምዕድ፣ ኣምላኽ ብመዝሙርና ይምዕድ፣ ኣምላኽ ብትምህርትና ይምዕድ፣ ኣምላኽ ብፀሎትና ይምዕድ፣ ኣምላኽ ብዝተፈላለየ ገይሩ ነቲ ኣብ ሓጢኣት ሰይጣን ኣሲርዎ ጠንቀላዕላዕ ዝብል ዘሎ ሰላም ዝሰኣነ ብርሃን ዘይበረሃሉ ብኣና ገይሩ እግዚኣብሔር ብኣና ዘይንጠቀም ባሮቱ ገይሩ እግዚኣብሔር ንሰባት ናብ ንስሓ፣ ንሰባት ናብ ፅድቂ፣ ንሰባት ናብ መንገዲ እግዚኣብሔር ይመርሕ። ንሕና ብኡ ፅድቂ ኣምላኽ ምእንቲ ክንከውን ነቲ ሓጢኣት ዘይፈለጠ ኣብ ክንዳና ሓጢኣት ገበሮ ምስ ኣምላኽ ተዓረቆ እናበልና ኣብ ክንዲ ክርስቶስ ኮይና ንልምነኩም ኣለና ኢሉ እግዚኣብሔር ይመስገን። ስለዚ እቲ ምእመን ናብ ቤት እግዚኣብሔር ብንስሓ ህይወት ዝተመለሰ ብሓድሽ ህይወት ዝመላለስ ካብ ፅልኢ ካብ ናይ ዓለማዊ ፍትወት ወፂ ቤት ኣምላኽ መፂኡ ኣቦ ሒዙ ናይ ንስሓ ህይወት ገይሩ በቲ ቤተ ክርስቲያን ዝኣዘዘቶ ዝመላለስ ዘሎ ሰብ ንካልኦት ሰባት ምስ ኣምላኽ ተዓረቁ እናበለ ኣክንዲ ክርስቶስ ኮይኑ ምስክር ምዃኑ ሎሚ ክንፈልጥ ይግባእ። ንሕና ኣምባሳደር ክርስቶስ ኣብታ ቤት ኣምላኽ ከም ዘለና ነቲ ካህን ነቲ ዲያቆን ንኻልእ ዝምልከት ዘይኮነሲ ናይ ኩላህና ዕዮ ኣምላኽ ምዃኑ በቢ ዘለናዮ ሰባት በቢ ንረኽቦም ናብ ቤት ኣምላኽ ንክመፁ ክንዕድሞም ልኡኻት ምዃንና። ምክንያቱ ኢየሱስ ክርስቶስ ኣብ መስቀል ዝሞተ ንሓጢኣት ሞይትና ንፅድቂ ክንትስእ ውሉድ ኣምላኽ ክንከውን ዝዓደለና ብኸምኡ ዝተዋሃበና ፀጋ ዕሽሽ ከይንብሎ ሎሚ ብገንዘብ ዝግበር ነገር ተዝኾውን ሰብ ኩሉ ምስ ተቀዳድመሉ ናይ ኣምላኽ ነገር ግን ብገንዘብ ክንዕድጎ ዓቕሚ ስለ ዘይብልና ብኸምኡ ብነፃ ህያብ ስለ ዝሃበና ሰብ ሎሚ የርክበሉ የድሓን እንዳበለ ነቲ ዕዮ ኣምላኽ ዕሽሽ ስለ ዝበሎ ጳውሎስ ኣብዚ ናይ ካልኣይ ቆሮንጦስ ምዕራፍ 6 ፍቕዲ 1 ከምዚ ኢሉ ፀጋ ኣምላኽ ንኸንቲ ከይትቕበሉ ንሕና መዓይቲ ኣምላኽ ኮይና ንምዕዳግኩም ኣለና። ነቲ ፀጋ እዚ
نت محرت أملاك نتنزل كحات إلى أملاك لو ما عنت بمحرت ينبر صباح يعجز دحرت صباح يعجز زلوا أملاك محرتو عشش كي تبلو تتأبي تتأبي وتعم عالت استوهبت النابزا مدري نتسأن حلا مسب كعا إجزاء بير تتأبي كا شيء زي من السحكة نبيت أملاك زي من ساكة عسبها بعلقها لخبطها بحيلو أفردي كي نخونا لومي بتنزل لو أنا ساعتها بتنزل لو أنا جزية نجزي أبير كنا جل جل سلا زلنا عبزي قال أي كفال نري زلنا قال جزي أبير تك أملاك نخنتو خيني كينري جزي أبير بقالو جيه يمعدنا له قبلو كاس وانجل حدا زرن نقزان تال كابز خاب عسران نشدش تنساب سلاسان شعتن بتعمز حزن سيد أنس ألا إنا معرق ندي حسوم معرق ندي قتالي حراري أطفائي مخانو سألا إنا أبانا زلوو الرأي معرق ندي مخانو أبزي وانجل لكو أسنري نازي سبزي حنساب مسحازو ناتو تحز مسكونا زي سبزي ابزم كان ببالكم نام مدر مسواتس اغان انت زي حدر وسب اي كاكتما تقوانف نسو بلالو نزي اغان انت زي حدر وسب نسو غا نوح زمن كدانو كي تخد نزي نبور كدان كمانسي كي كدانا سيد ان رأيو معرخن دي حسو مهان ننوح قزيز ننوح زمن كدانو خيط خدنا أبي كي يغمت أما قابر انبر عبيت زيك أمت نبر دقا دقفت ما قابر زلو أبزحلي قرن زنابن أبزلو نزي سبزي ونينو أبكالع غيرو نبوزح قزي ننوح إمان بزح زمانات حديرو نبرمو سبات بسنسلت بموقع تأسيرو يحل نبر اتوم سبات محس لزا عبيو مأزاس لزا عبيو بكا بسنسلت بحدسين جيروم يأسرو نبر ما أساري يسبر نت حدسين نت سنسلت السخا يبات عطوصو نبر اتقانين دما نبرخا حالو يبلو نبرخا فجأو يبلو نبرخا يوسدو كم دلايو يساوتولو كم يزبالي حسوم تسألعي يزلنا زي أبير يقنحيو قويتانان مرحانينان إيسوس كريستوس كبرن مسقانا نعو يغن مزيو ناتي سيطان عوشتو زنبرو قنحو بتن حسما جيرو نافتي قدل كم زتقدف مسقبرو اتن نوح زمنا اتن نوح قزي قانين حديرو زنبرا سب كابت قانين زي أبير أقل أقلو كبر المسكان عنا فيخون اتن اقان انت زوات طلو سبعي كدانو ننوح قزي تخدينو زي فلت كدانو تخدينو نابلو بوتا مالت انتاي كمس قبرون اي فلت اني نيرو هاب اقري إيسوس تقميتو خا رخاب أمو أمو أتوم سبات فارح كابت زلو وحمام واتيو كابت زنبورو ما أسرتي أبرخات رحيني نو حمتات متسنح واتيو أب أقريد ياسوس رخ أتوم زرعي وود ما أتي قانين زنبورو خمي لخمسة حاوي نقرو أتي أقانين تزو تقولو سب عيد ما مسو كخيد لما بجاخ نقويتا مساخا كخيط بجاخا حدا قنيهلو نقويت هالمان إيسوس قنا نبيتكا تملس مخنياتو قلقلوت عانتو بينتايلنا يخا بيتكا إيز جمري نبيتكا تملس كميز بلا عبي قبري كمز قبرالكا نقاريلو سادلو ها قلقلوت صبوع ردحري كتسعبي ها قن كتسعب كلها كابي جمر مسلاكا كابيتكا جمر كيدو دماء اتي ايوسوس قبرولو عبزلا ختمانا قري نغلو مسكرة انا بحاتي اتأسيري
ننوح عمتها زتصرحكو سيطان ستتصاوت اللي لومي نقربكم اللوخ نعنا بإقزابيهر السخاتكم بفتوت بستفل علينا سيطان أقزازة أزل لهم حرا زوت كريستوس اللو نتعا زوت قويت اللو نعن دابالي ناب كلو كتما كيدو مسكرة نحاتي عد حرا سلزوت نخالوت كان مسكرة اتخال اي مسكر دمه نايك قال مسكرناتي سبات نا اغزابير كامنو نغويتانا ايس كريستوس دمه خم ناي گل مدحاني انقبلو انت خوينم مجمرتا بزعبو كسمعو يدليم بزعبو سباخا كسمع بزي سباخا كسمعو ايكولو يمو سلازي نحنا نتي قال املاح كنغرو يگبان خمز سب بغاني انت اسيرو زنبره كيدو زنغرو نحنا خاكم كنغري يگبان غويتا بعلو نخل لهم ان دام هارنا دك مزامر تخنقو رامي عزيزنا كمتي اوانجل ماتيوس عسران شمان تنرغبو سلازي كيدو نخل لهم هذا بسم عبون ودن منفس كدوسن نات امعكم زعززكم كلو كحلوغ ان دام هاركم دك مزامر تقبار وام انهو دما انيك سعم ودعا تعلم كلو معات مساخاتكم زابير مسك كل جزيه مسانا زلو ابعيونا عاوت زبنا ابعيونا اسالوت زبنا اغزابير سلا زلو كينا نسبات نابدحنات كمصو نسبات ناب اغزابير كمصو كنغرون يكبال غناخه نتبو زي امنه بخمي كمصيوم بزعباو خي سمعو خمي غيرون بو كامنو بزي سباخ خمي غيرون كسمعو كمي غارتن سناي زبسراخ اندي صبقو يزبل صحف انت زي كوينو كمي غيرم ينكسب ازي ناي ممهار سلطان نخلو دي توحيبو يو يلو بزحسب يو زحت انت سخخ سبخ بقعات يبلكان بنا ابراخا سبخ ابنا ابراخا بيت كريستيان الرومكون ناي فقر هيوتي هالخا بصومن بصلوتون كمهاري كالي بصلوت نسبات نزكا بكاي داخا نسبات ابنت مخان تمرتين كهناتن نديا قوناتين يلو زحات صرو سب يلل نمسارح تخا السخا خا ترخبو نندح مخا نسخا خا ترخبو لومي نقال املاح كي نسبخ مخنيات اينمص بغزيون بزي غزيون نعونا بيت اغزابير نعونا باغزابير نقرب نعونا اينا بيت اغزابير مسبولو نتحغوس كزبلالو صحفالو ايلنا لومي نخلو سب بقالن بنوابرانا كنسكرلو ميغبا ازي قال اغزابير معدن ازي كنغبر قال اغزابير ينكرناي سلازي حاده بنصحا زملالسب كريو زغبا انتايو ندحريلنا ابزا سالسيت معرف زرعنايا بحدش يوت زمان على السب يوتو قال عملاخ ينب صلات يقبر مس عبيتا كريسيان زقبر قوة اي ساتر ازم سكونخا باتز تمهارو باتز تسليو باتز انبوو عب يوتو لوتي كريئي كعبي بمنفساو فلتات كعبي نحاتيات بمسعر كعبي نسبات بمسكاركا عبنات كخون يقبو إلنامو كموخ نقبر إكزيابيري حق زينا ناتس تتسوى عنايو نسبات معنك أفزاي كونس نبزحات نمسكر كنكون إكزيابيري حق زينا نحق زكمن نعبون نودن نمنفس كدوسن مسقانا يخون لومن كل سعن نزل عالم عالم آمين إكزيابير بارخكم نحلخمن كاكفو زبلا يصوركم زابير تفايدون احنا به وتت احنا ابنا يكال تمرتخص عن زراخب سلام املاح مسكل هنا يا خوي سلام.